ተዘረፍ ያላት ሀገር ዘመን ዘመንን ቀየረ ሰዓታት በቀናት ወራት በአመታት ተተኩ ያዩ መርድም እዚው ሀገር ተወዳ ያደገች ልጅ አገባ ብሎም ወለደ በዚህ ብቻ ላበቃም እንደማንም እናቱ ወደ አሜሪካ አስመጣ ቀን አንድ እማየውልሽ እንግዲህ ያ ዋሽንግተን ዲሲ ነው ይሄ ደግሞ የሚታይሽ ዋይት ሃውስ ነው እዛ ደግሞ የሚታይሽ ኬኔዲ ሜሞሪያል ነው ማለት የኬኔዲ መታሰቢያ ነው አይ እንዶ ምን አለ ለና ረጋኝ ለለን ወይን በሰሩላችሁ እስኪ ወጣ ብለ ተከተፈ ይገር ማር ግን በጣም ከዚህ መንገሻ አሜሪካኖች ማውቃቸው ይገርማል እንዳልገባችሁ ስላወቀ ራሱን ነጥልቆ ወሌላችሁ አታገባ እና መቼ ምን አይነት ሚስ ጌታ እንደሰጠኝ አታውቂም በቃ እናት በያት እናት አይ እያዩ እናት በያት አልክስማ እድሜ ላስፋው መሸሻ ሁሉንም ሰምተናል እድሜ ለኢቢኤስ ማርቤት ውስጥ እናንተ ሆኖ አንብተው ምትር መጠመቅ እየሳቀም እየተገረመም አፓርትመንቱ ደረሰ ባለቤት ኳና የሁለት አመት ሴት ልጇን አቅፋ በደስታ ተቀበለቻቸው Hi mama, you welcome. Welcome. እግዚአብሔር ያክብርሽ የመልካም መልካም። ቀን 15 ለያዩ ስራ በመሄድ ወይዘሮ የውብዳር ካህና ጋር ጨዋታ ቤት ጀመሩ። እኔም ነው ልጄ አንቺ ስራ ደረሰሽ ነው መለስ የምትይው እሱ ምን አጥብቶ ነው እንዴ ጧት ወጣቀው ለሪት የሚመጣው ወይኔ ማዘር አልነገሩትም እንዴ ጋስ ስቴሽን እኮ ነው የሚሰራው እንዴ ቢሆንስ ይሄ ሁሉ ሰዓት ድፍድፋ ያወጣ እኔም ቢሆን እኮ ካዛንቺስ ቶታል በጽዳትነት አገልግያለሁ ማዘር እሱማ ትክክል ነው ግን ያው ትንሽ አለ አይደለ ትምህርት ቤት አልሄደም የኔ ልጅ በይዝም በይ እኔ እንደሰማሁሽ ሌላ ሰው እንዳይሰማሽ ልቤ ፋና ምንሽ ነው ምስራቅ አጠቃላይ ምንሽ ነው የካቲት 12 ስብቲ ነው ምን ይሄ ደግሞ ደጋግሞ ነው የተማረ ማዘር እኔ አልኩት እዚህ ሀገር ነው እያዩ ከሥራ ወደ ቤት ዘለቀ እኔ ለማማ እናተ ቢድርቅ ይበል አይ ማዚ እንዲህ ነው የሚኖረው ይልቅ ነገ ቤተ ክርስቲያን ሄዳለን አሁን ገብተሽ ተኝ ጧት ስለምን እነሳ አይ እሱን እንኳን ተው ቤተ ክርስቲያኑን እንደ ኮሌጅ አድርጋችሁ ሲላችሁ ትዘጋላችሁ ሲላችሁ ትከፍታላችሁ እንዴት ምን እንዴት አለው ባለፈው እቺ አንተ ጎረቤት አሳልግኝ ብላት አይደል እንዴ ማዘር ማርያም ዝግና ሲከፈት እንሄዳለ ያለች እኔ ደግሞ መዘጋቱን ይዝጉት ይሁን እኔ ባለ ሁለቴ ጊዮርጊስ ነው በይ ጊዮርጊስ ልጅ ይላላለሁ ጊዮርጊስ የነንተና ነው እንዳን ማሬ ድን ብላኝ ይረፍ እኔ ምለውኛ ስንከፋፈል መላእክቶቹና ጻድቃኑ ፓርላማ ነው አረ ማዘር ኃጢአት አትግቢ እናንተ ያላችሁ እኔ ምስኪኗ ምን ኃጢአት ገባለሁ የምገባው ምን ሰርቼ እኔ አላለው ጊዮርጊስና ፍቅር እስከ መቃብር ሲተረክ ደግሞ የዲማ ጊዮርጊስን አውቃለሁ እንጂ የእንትና ሚካኤል የእንትና ገብርኤል ሲባል ሰምቼ አላውቅም መላእክቶቹን በዘር የከፋፈላችሁ ጉዶች እኔ ብቻ መፈራው የምናማተው እንዳትቀይሩት እማኔ በቃ ሀገር ላሳይሽ ነይ ምን ሀገር ላሳይኛለ ሁላ ሳይሽ በለኝ እንጂ ታይዘው ወጡ አናም በግርም በፈገግታ ሸኘቻቸው አመሰግናለሁ